መልካም እንደተባለውም አብዛኛው ጉዳይ ከቴክኒካል አካባቢ ወጣ ብሎ የፖለቲካ አመራሮች የሚያነስት ሆናል ምክንያቱም ቴክኒካል ሰዎች በየክላስተሩ ኢሹ አንስተዋል ግማሹም ተመልሶላቸው ግማሹም ተጨማሪ መልስ ዲማንድ ስለሚያደርጉ ይመስለኛል ትንሽ ባክግራውንድ ለመስጠት የፖሊሲ ሀሳብ ከተለያዩ አካላት ሊመነጭ ይችላል የመነጨውን የፖሊሲ ሀሳብ ኢንተርቴን የሚያደርገው ፖሊሲ አመንጭ የሚባለው የመንግስት አካል ፖሊሲ አመንጭ የሚባለው የመንግስት አካል በጽሁፍ ወይም በተለያየ መንገድ አንድን የፖሊሲ ንድፍ ወይም ሀሳብ ከወሰደና ከሚመለከታቸው የውስጥ አካላት ከተወያየ በኋላ አንዳንዴ በካብኔ ምናልባት ሬርሊም በፓርላማ ደረጃ የሚታዩበት ሁኔታ ነበረ በማንኛውም ጉዳይ ባለን ፖሊሲ ላይ የምንሄደው አካሄድ ይሄ ነው ለምሳሌ ቅድም አቶ ቅጄላ ሲያነሱ የነበሩትን ሀሳብ ብንወስድ መጀመሪያውኑ ኢትዮ ቴሌኮም በመንግስት ሞኖፖሊ ተይዞ እንዲቆይ መንግስት ሲወስን መንግስት ነው የወሰነው እንጂ ህዝብን አወያይቶ ይሄ ጉዳይ ስለሚያስፈልገን እናቆይ ተብሎ ህዝብ ቦታ አልጎበት አይደለም እንደዚህ አይነት ልምምድ ኢትዮጵያ ውስጥ የለም ምናልባት ወደፊት እያደግን ከሄድን አላቅም በቨርቹዋሊ በእያንዳንዱ ኢሹ ቮት የሚያደርግበትን መንገድ ከፈጠርን አሁን እንደዛ አይደለም የፖሊሲ የሚመነጨው የሚሰራው ማንኛውም ፖሊሲ ማለት ነው ነገር ግን ይሄኛውን የቴሌኮም እና አንዳንድ ኩባንያን ባይመለከት ከሁለት አመት በፊት ሀሳቡን በገዢው ፓርቲ ስንወያይበት ከቆየን በኋላ በመንግስት በሚባለው አካል መደረግ አለበት ብለን ከወሰን በኋላ ወደ ፓርላማ ወስደን ስራውን ቀጥሉ ከተባል አሁን ሁለት ዓመት አልፎታል ነገር ግን ልክ እናንተ ውስጥ ያለው ፍርሃት በመንግስቱ ውስጥ ስላለ እስካሁን ደሊቨር ካደረግናቸው ስራዎች በጣም እግራችንን የጎተትንበት ስራ ስራ ነው እኔ አንዳንዴ እኛም ሳናስበው ሶሻሊስት ካምፕ ውስጥ ገብተን የሆን ወይ እንደናንተ የሚል ፍራቻ ያድርብኛል ምክንያቱም ሳናስበው በየቀኑ ባለው ባለውንትን በጣም ኮንሰርቫቲቭ የመሆን ሚክስድ ሳይሆን ጭራሽ ሰብስቦ የመያዝ ፍላጎትም ጭምር በውስጣችን ያለ ይመስለኛል ደፍረም ባንናገርም ግን መንግስት እንዲይዝ የውጭ ሰው እንዳይገባ የመፈለግ ነገር ሰፊ ነው ይሄ በትምህርት ሂደት ኢንፍሉዌንስ አድርጋችሁ ሊሆን ይችላል በጽሁፍ በንግግር ሊሆን ይችላል ግን አልጸዳም ገና አሳሰቡ አሁንም ከሰላሳ ዓመት በፊት የነበረው አስተሳሰብ የፖሊሲ አቅጣጫ ነው በብዙ ሰው ውስጥ ያለው በዚህ ምክንያት ነው ትንሽ እግር የጎተት ነው ነገር ግን አድቫይዘሪ ካውንስል አቋቁመን ነበር በዚህ ረገድ ግባት መስጠት ይችላሉ ያስብ ናቸው ሰዎች ከፖለቲካውም ከቴክኒኩም እነዚህ ሰዎች ሂደቱን በሚመለከት መንግስት ብቻውን ከሚሄድ ምንም እንኳን በፓርላማ ጉዳዩን እንድናስኬድ ግሪን ላይት ያገኘን ቢሆንም በውቀት ብናደርገው ይሻላል እንዳንሰረቅ እንዳንመዘበር በሚል አድቫይዘሪ ካውንስል አቋቁመናል ብዙ የኮንሰልተንቶች ጋር ተወያይተናል አብዛኛው ሲሪየስ ጉዳይ የነበረው ቅድም ሲነሳ እንደነበረው ሬጉላቶሪ ባዲ ጠንካራ መሆን አለበት ነው አሁን ፕሮፌሰር መጨረሻ ያነሱትም ሁሉም ሰው የሚያነሳው ጠንካራ የሚቆጣጠር ተቋም ከሌለ ይህንን ስራ መስራት ያስቸግራል የሚል ከውስጡም ከውጭም የነበረው ኢምት እዚህ አካባቢ ነበር እንግዲህ ከሪፎርም በኋላ በጠቅላይ ሚኒስትር ቢሮ ስር የሚጠራ ተቋም ስናቋቁም አይንክ የመጀመሪያው ይሄ ተቋም ነው ፖሊስን ሳይቀር ኢንሳን ሳይቀር ደህንነትን ሳይቀር ከዚህ ተቋም እንዲወጣ እና እያንዳንዱ ሚኒስትሪ ስራ ቤት እንዲመራው እንዲቆጣጠረው የወሰነው የሪፎርም አካል ይሄንን ተቋም ግን ከነበረበት ሁኔታ በአዲስ መልክ ተደራጅቶ በጠቅላይ ሚኒስትር ቢሮ ስር እንዲሆን የወሰነበት ዋናው ምክንያት የእናንተ ኮንሰርን ስለነበረ ነው ጠንካራ መሆን አለበት ለሚመጣውም ላለውም የሚያሰራ መሆን አለበት የሚል ሀሳብ ስለነበረ ነው ከዚያ በኋላ ሰፋፊ ውይይቶች ሲካሄዱ የቆዩ ቢሆንም ይሄ መድረክ ብቻ ሁለት ጊዜ ተካሂዷል ከዚህ መድረክ ውጭ ደግሞ በተለያየ መድረክ ብዙ ውይይቶች አካሄድና ላሳታፊ እንዲሆን ለማድረግ በማሰብ እና ህዝብ እንዴት በዚህ ጉዳይ ላይ ይመክራል የሚል ሀሳብ የነበራቸው ይሄ እንግዲህ ህዝብ ማለት ማንኛውም ፖሊሲ በጉዳዩ ላይ እውቀት ያላቸው ሰዎች ማለት ነው እንጂ እያንዳንዱ ዜጋ ቮት የሚያደርግበት ኢትዮጵያ ውስጥ አሁን ምርጫ ብቻ ነው በኮንስቲቱሽን እንኳን ቦታ አይደረግም አርቲክል ቢቀየር ቦታ አይደረግም እንኳን በቴሌኮም ማለት ነው ከዚያ የበለጠ ግን አሳታፊ እንዲሆን ሙከራ ተደርጓል ይህ ሂደት ነው ህዝብን ማሳተፍ የሚቆጠረው እንጂ መቶ ሚሊዮን ሰው አሻራውን የሚያሳርፍበት ሂደት ሊሆን አይችልም ግንዛቤ በዛ ቢወሰድ ጥሩ ነው ይህ ስራ ያስፈለገበት ዋናው ምክንያት ሞኖፖሊ ብለን የምናስባቸው ነገሮች የራሳቸው የሆነ ጥቅም እንዳላቸው ሁሉ ጉዳትም አላቸው ለምሳሌ አየር መንገድ እንውሰድ እኛ ለስሞቻችን ለምልክቶቻችን ክብር የምንሰጥ እንዳይነካብን የምንፈልግ ዜጎች ነን ይታወቃል ነገር ግን የኢትዮጵያ አየር መንገድ በአፍሪካው ትልቁ አየር መንገድ በአፍሪካ ሊወዳደር የሚችል አየር መንገድ ሆኖ ሲያበቃ ትርፍ ላይ ብቻ ሴንተር ያደረገ በመሆኑ መካከለኛና ከፍተኛ አውሮፕላን ላይ ያለው ብቃት በትናንሽ አውሮፕላኖች ላይ የለውም አንድ ሰው አምስት ሰው አስር ሰው ስድስት ሰው ከዚህ አንድ ቦታ ሄዶ ውሎ መምጣት አይችልም ኢትዮጵያ ውስጥ ኬንያ በሽበሽ ነው ሱዳን አለ ደቡብ አፍሪካ አለ ኢትዮጵያ የለም ትናንሽ አውሮፕላን አስር ሰው አስራአምስት ሰው ሚዝ አውሮፕላን ኢትዮጵያ ልካ የምታስጠግነው ኬንያ ነው ትላልቆቹን ኤርባስ ግን ትላልቆቹን ቦይንግ ግን እዚህ እየመጣ ነው ጥገና የሚካሄዱ ከሌላም ሀገር ማለት ነው እና ሞኖፖሊ ሲባል ገንዘብ ላይ ብቻ ሲሆን የሚጎዳው ነገር አለ ጉዳቱ ምንድን ነው አሁን ትናንሽ አውሮፕላን ላይ ብቃት ሚኖረን ኖረው አንበጣን ባጠረ ጊዜ ውስጥ እንከላከል ነበር ከኬንያ ከሱዳን ክራ እየፈለግንበት ምክንያት ፓይለት ችግር ስላለብን የአየር መንገድ ልምድ ስለሌለን ጠንካራ አየር ስለሌለን ሳይሆን ትኩረታችን እነዚህ የናቅናቸው ኤሪያዎች ጉዳት ሊያመጡ የሚችሉበትን ጊዜ ታሳቢ ያደረግ አይደለም ይሄን ትንሽ ባላንስ ማድረግ ያስፈልጋል መንግስት የያዘው ብቻ ሳይሆን ሁልጊዜ ተወዳዳሪ መሆኑንና ውጤታማ መሆኑን ማወቅ ያስፈልጋል ሁለተኛው ሰርቪስ ነው አሁን ቅድማ አፑ ላይ ከሆነ ኢኮኖሚክ ዞን የተባለው በጣም ብዙ ፖፕሌሽን የሚኖርበት አካባቢ ከተማ አካባቢ ብቻ ከሆነ ለኢትዮጵያ ቁልፍ የኢኮኖሚክ ዞን የአፋር ክልል መሄጃ ነው ከሰው ብቻ አይደለም እያንዳንዱ አስትንፋሳችን በዛ መንገድ ትመጣለች ግን እንዳያችሁት ባዶ ነው የትርኩ ነገርየው እሳቤው አጠቃላይ ኢኮኖሚን መሸከም ሳይሆን የስልክ ነው ስልክ ተነጋግሮ ሰዎች ብር መክፈላቸውን እንጂ እያንዳንዱን ትራክ መቆጣጠር መቻል እያንዳንዱ የነዳጅ ቦቴ መቼ እንደወጣ እንደገባ ማወቅ እያንዳንዱን ወጪና ገቢ ንግድ ቁጥጥር ማድረግ አይደለም ሰርቪሱም ያስፈልገው የሚገናኙ ሰዎች ተነጋግረው ብር መቁረጥ ብቻ ነው ቴሌኮም ለዛ እንፈልገውም ቴሌኮም እንፈልገው ኢኮኖሚውን ወደ ዲጂታል ኢኮኖሚ ለማሸጋገር የሚደረግ ጥረት ውስጥ ግብአት እንዲሆን ለዛ የሚያመች አልነበረም የእኛ ሂደት ከዚህ አንጻር አንድ ተደራሽነት ብቻ ሳይሆን ሪቪዥን የሚያስፈልጋቸው ኤሪያዎች እንዳሉ ታሳቢ ይወሰድ አየር መንገዱም ይሁን የሆቴል ኢንዱስትሪውም ይሁን ቱሪዝም ይሁን አብዛኛው ነገር ሰው ቤት ተቀምጦ ሰርቪስ መስጠትና መቀበል አይችልም የባንክ ስርዓትን ጨምሮ በነገራችን ላይ አንድን ገንዘብ ከአንድ ቅርንጫፍ አንድ ቅርንጫፍ ማሸጋገር ከፋክስ ወጥቶ ወደ ኔትወርክ የገባው አስር ዓመት አይሞላውም ኢትዮጵያ ውስጥ ፋክስ ነበር አሁን የሚደረገው እንትና ብር ልኮልሃል ተብሎ ይሄ የሆነበት ምክንያት የዲጂታል ኢኮኖሚ ውሳቤ የሁለትና ሶስት ሰዎች የስልክ ንግግር ብቻ ሳይሆን ሁሉንም ሴክተሮች የሚነካ እንዲሆን ተደርጎ ባለመታሰቡ ነው ሁለተኛው መፍጠር ኢኖቬቲቭ ሰርቪስ ላይ በማንኛውም ነገር ሰው የመፍጠር አቅሙ የሚበረታታው ውድድር ሲኖር ውድድር የራሱ የሆን አድቫንቴጅ አለው እና ዝም ብሎ ማንም አይነካብኝም ብሎ መያዝ ሳይሆን ሚቀናቀነኝ ሀይል አለ ብሎ ጊዜ ወስዶ ማሰብ የተሻለ ነገር ለመስጠት መሞከር ሲኖር የተሻለ ሰርቪስ እናገኛለን በገንዘብ በብዙ መንገድ ውድድር ከሌለ ኢኖቬሽን በእጅጉ ይጎዳል ከሂመን ካፒታል አንጻር ኢምፕሎይመንት ብቻ ሳይሆን አዳዲስ ሰርቪስ መስጠት መቻል ላይ አሁን ቴሌኮም ባለፉት አንድ ዓመት አንድ ዓመት ተኩል የጀመራቸውን አይነት ልምምዶች ብዙ አልነበረም ዛሬ አራት ዓመት ራሱ አንድ ከስተመር ገና ሲንካርድ ሲያወጣ ሜሴጅ እየላኩ ሞር እንዲጠቀም ኢንከሬጅ ማድረግ ኢትዮጵያ ውስጥ አይታወቅም ለሮሚንግ ፐርፐስ ሰው ሲገባ ሌላ ሀገር እንደምን ሄደው ዌልካም ጥሩ ገብተሃል ተገናኝ እንደሚለው የእኛ አሁን ነው ገና እየጀመረ ያለው ብዙ የመፍጠር ልምምዱን በሚመለከት ጉዳት አለው ከስራ ጥነት አንጻርም እንደዚሁ በኋላም ተመልሼ የመጣበት ቢሆንም እና ዲጂታል ኢኮኖሚውን ኢምፓክት ለማድረግ አስፈላጊ ሂደት ሁለት ዓመት የተወያየንበት ባለፈውም ለመቋጨት እናንተን ባገኘሁበት ወቅት ሰፋፊ ሀሳቦች የተነሱ ተጨማሪ አንድ ወር ተኩል ገደማ ወስደን ብንወያይ ቢበስል ይሻላል ተብሎ መረክ የተፈጠረው ማለት ነው ይህን ከግምት ማስገባት በጣም ጠቃሚ ይሆናል ይህን ካልኩ በኋላ አቶ አላምሮ ያነሱት ከጨረታው ጋር የሚያያዝ ጉዳይ እሳቸው እንዳሉት ጥንቃቄ ያስፈልገዋል አንድም በዚህ ዘርፍ ደፍረን እንዳንወስን ያደረገን ተራ ሌብነት አደለ የሚካሄደው የቢሊየን ዶላር ትራንዛክሽን ሲሆን ሰዎች ሰምተው አይተው በማያውቁት ገንዘብ ሊታለሉ ይችላሉ የሚል ፍራቻ ስላለ ብዙ አፍሪካ ሀገርም ስላጋጠመ ለዚህ ነው ብዙ ውይይት የአንዱን ስራ አንደኛው እንዲገመግም የአንዱን ስራ አንደኛው እንዲያይ ስናደርግ የቆየ ነው ይሄን በጣም ታሳቢ ማድረግ ያስፈልጋል እና ምንም ችግር የለበትም አስተማማኝ ነው ሊባል አይችልም ነገር ግን የኢንዱስትሪው ባህይ ደግሞ ከፍተኛ ውድድር አለበት እንደ ሌላው ነገር ሞኖፖሊ ለምሳ ኢትዮጵያ ውስጥ ሶስት ጓደኛሞች ጨረታ መንገድ አስገብተው አውቀው ማን እንደሚወስድ እያወቁ ሊጫወቱ ይችላሉ ይሄኛውን ባጣ ይሄኛውን ደግሞ ትለቅልኛለህ የሚል ስምምነት ማለት ነው አሁን ሁለት ላይሰንስ እየሸጥን ከእንግሊዝ የመጣው ሰውዬ ለቻይናው ከስዊድን የመጣው ሰውዬ ለጀርመን ከለቀቀ በኋላ አለቀ ነገር ሁለተኛ ተመልሶ ያገኘው እነሱ ደግሞ በአንድ ጊዜ የሚገኝን ጥቅም ሳይሆን በረዥም ጊዜ በኢንዱስትሪ መሳተፍ ስለሚፈልጉ ትንሽ ቀላል አይሆንም ዜሮ ባይሆንም ሪስኩ ግን ቀላል አይሆንም የሚወዳደሩ ሀገራት በሀገ ደረጃም ስታይ ከአውሮፓም ከኢስትም ከአሜሪካ ምናምን ስለሆኑ እንዲሁ በቀላሉ ተመካክረው ዋጋ ዝቅ አድርገው ለአንደኛው የመስጠት ዝንባሌ ያጠራጥራል ግን ሻጥሮች ይሰራሉ አሁን ፑሽ የሚደረጉ ይሄን ጨምሩ ያንቀንሱ ለጋራ ጥቅማቸው ፑሽ ያደርጋሉ እኛ ቴሌኮም ኢንዱስትሪውን ሊራላይዝ እናደርገው ወይም ፕራታይዝ እናደርገው ሰዎች ከዛ መጥተው ኢትዮጵያ እንደዚህ ያደርጋለች እንድንባል አደለም ለእኛ ናሽናል ኢንትረስት ነው የእኛን ናሽናል ኢንትረስት ከአጭር ከመካከለኛና ረዥም ጊዜ ያሟላል ወይም አያሟላም ነው እሳቤው ይሄ እንዲሆን አንዳንዱን ምክር አንዳንዱን ግፊት ትንሽ ቆም ብሎ ማየት ያስፈልጋል ቅድም ሲነሱ የነበሩት አይነት ግፊቶች ማለት ነው ለምሳሌ የባንኪንግ ስርዓቱን በሚመለከት አትግቡ እያላችሁን ነወይ የላይሰንስ ዋጋ ይቀንሳል የሚለው የኢትዮጵያ መንግስት ለመላው አለም በዚህ ኢንደስትሪ ለሚሳተፉ ተቋማት የጋበዘው በቴሌኮም ዘርፍ ሰርቪስ ስጡ ብሎ ነው ዳታም ቮይስም ቪዲዮም ሊሆን ይችላል እንጂ ባንክ አገልግሎት ስጥ ውሎ አይደለም ነገር ግን ንግድ ባንክ የራሱን ሰርቪሶች ከየትኛውም ኦፕሬተር ጋር ሊያደርግ ይችላል ወይም ህብረት ባንክ ከማንኛውም ኦፕሬተር ጋር ሊያደርግ ይችላል ያ ኦፕሬተር ራሴ ገንዘብ ትራንዛክሽን ሰርቼ ባንክን ሪፕለስ አደርጋለው እንዳይል ነው የተከለከለው እንጂ ለባንኮች ሰርቪስ አትስጥ አልተባለም ለባንክም ይችላል ለአየር መንገድም ይችላል ለግለሰቦችም ይችላል ለተቋማትም ይችላል የነሱን ስራ መተካት አይችልም የፋይናንሻል ሴክተሩን እንዲተካም ማንፈልገው ብዙዎቻችሁ ቅድም በኮንሰርን ያነሳችሁት ሀሳብ አለ ባንኮቻችን በበቂ ስላላደጉ ትንሽ አግዘን አሳድገን ራሳቸውን መከላከል እስከምችሉ ድረስ እንዳይበሉ ስለምንፈልግ ብቻ የምናደርገውና ናሽናል ኢንትረስታችን ነው ይሄ የመንግስት ነው የግል ዘርፍ የሚባል ሳይሆን የብሔራዊ ጥቅም ጉዳይ ስለሆነ ወደኛ በዚህ ዘርፍ ኢንቨስት ማድረግ የሚፈልጉ ሰዎች ይህንን ጉዳይ ከግምት ማስገባት አለባቸው የእነሱ ምክር ሳይሆን የእኛ ኢኒሽቲቭ ነው መጨረሻ ላይ በየትኛው ሴክተር መስራት እንዳለብን የሚወስነውና ጫታ ሂደት ጥንቃቄ ይደረጋል ኔቸሩ የሚከለክለው ነገር አለ ግን ዜሮ ስለማይሆን እርስ እንዳሉት በተቻለ መጠን የጥቅም ጉድኝት እንዳይኖር ጥረት መደረግ ይኖርበታል ዶክተር አረጋዊ ያነሱት ከስራ ጥነት ጋር የሚያያዘው በአንድ በኩል እንዴት ነው የሚቀንሰው ስራ ጥነት ከፍተኛ ችግር ነው ይህ ችግር ካልተቀረፈ ወደ ውስብስብ ቀውስ ሊያስገባን ይችላል ካለው ኢንዱስትሪም ሰው ሊወስድ አይችልም ወይ የሚለው እንግዲህ ማንኛውም የልማት እንቅስቃሴ ሰፈር ውስጥ በጀበና ቡና ከማፍላት ጀምሮ የትኛውም የልማት እንቅስቃሴ ሰው ይቀጥራል የሚቀጥረው ሰው እንዳለው ካፒታል መጠንና እንዳለው የስራ ስፋት ይወሰናል እንጂ ማንኛውም ስራ እንቅስቃሴ አንድም ሁለትም ሀምሳም ሰው ይቀጥራል ትልቁ ችግር ግን አሁን ኢትዮጵያ ውስጥ የምታዘበው የስርአጥነቱን ችግር ሁሉም ይገነዘበዋል ስራ ሚፈታውን መንገድ ላይ ግን ግንዛዊ ችግር አለ አንድ ፕሮጀክት አንድ ቦታ ሲሰራ ኢትዮጵያ ውስጥ ያለውን የኤምፕሎይመንት ችግር ይፈታል ማለት አይደለም ከሆነ ዘርፍ ላይ የተወሰነ ሰው ይቀንሳል ማለት ነው በአንድ ፕሮጀክት ውስጥ አንድ ሺህ ከተቀጠረ በሌላው ፕሮጀክት ደግሞ ሁለት ሺህ ይቀጠርና በድምሩ ሶስት ሺህ ይሆናል እንጂ እያንዳንዷ ሲንግል ፕሮጀክት ሁሉን ሰው አትቀጥርም እና ይሄን እንደ ተጨማሪ የሰው ሊቀጥር የሚችል መስክ አድርጎ መውሰድ በቂ ነው ለምሳሌ በመጀመሪያው ዓመት 25 ፐርሰንት ያክል ፔኔትሬሽናችሁ መስፋት አለበት የሚለው ፕሪኮንዲሽን በጣም ሰፊ ቁጥር ሰው እንዲቀጥሩ ያስገድዳቸዋል ማለት ነው አዲስ አበባ ብቻ ቢሆን በክፍለ ከተማ በወረዳ በየቀበሌው ብራንች አለ ኦፊስ አለ ሚመዘግብ አለ ሲም ይሰጥ አለ ያ ሁሉ ሰው ይቀጠራል ማለት ነው ለዛ ነው በዚህ ጊዜ ውስጥ 80 ፐርሰንት መድረስ አለባችሁ የሚባለው ዝም ብሎ ገብቶ ላይሰንስ ወስዶ በትንሽ ኤሪያ እንዳይወሰኑ ሰፋ ያለ ሰው እየቀጠሩ እንዲሰሩ ስለሚያስገድድ ነው ቁጥሩን በትክክል መናገር ባይቻልም አሁን ቴሌኮም በብዙ ሺህ የሚቆጠር ሰራተኛ አለ በየጊዜው ኮንትራት ከሚቀጥራቸው ውጭ አስር ሺህ ገደማ ሰው ይይዛል በየጊዜው ፕሮጀክት ሲኖረው በጣም ሰፋፊ ሰዎች ይቀጥራል ከዚህ ውስጥ አሁን የሚገቡት ሁለት ሁለት ሺህ ሶስት ሶስት ሺህ ከቀጠሩ አምስት ሰው በቀጥታ ስራ አገኘ ግን ከቀጥታ ውጭ ደግሞ የሚገኙ ስራዎች አሉ እነዚያን ሁሉ ታሳቢ አድርጎ በተወሰነ ደረጃ አሁን ባለው የስራጥነት ችግር ላይ የራሱን አስተዋጽኦ ያበረክታል ሙሉ በሙሉ ችግር አይፈታም የራሱን አስተዋጽኦ ያበረክታል ፎሪን direct ኢንቨስትመንት የሚያስፈልገው ለዚህ ነው አቶ ቀጅላ ያነሱት ላይ እኛ ባለን ሪሶርስ ብቻ እዚሁ ብናገላብጠው ማለት ነው ለምሳሌ ኢትዮጵያ ሀብታም ማለት አንድ ህንፃ ለመጀመር ገንዘብ አለኝ ቦታ ስጡኝ ወይም በልጅ ልግዛ ካለ በኋላ ገዝቶ ህንፃውን ይጀምርና ያቆማል ለምን ሲባል ባንክ አላበደረኝም ይላል ባንክ አለማበደሩ እንደ ግዴታ ነው የሚወስደው እንጂ እንደ ቢዝነስ ስህምነት አይወስድ ባንክ ለሰው የሚያበድረው ለራሱ ጥቅም ሰው ደግሞ የሚበደረው የሚመልስ መሆኑ አስተማማኝ ሲሆን አይነት አይደለም ግዴታ ይመስለዋል እንደዛ ከሆነ ሁሉም ዜጋ ከባንክ እየተበደረ ፎቅ መሰራ ነበረ ባንክ መርጦ የሚያበድርበት ዋናው ምክንያት ማን ይከፍለኛል ማን አይከፍለኝም ብሎ ስለሚያወዳድር ነው ስርዓት ህግ ስላለው ነው እና በእኛ ሪሶርስ ብቻ ያው እርስ እንደሚያውቁት አሁን ከሶስት ትሪሊየን ገደማ ብርን ያለን ይህንም ብር ብናገላብጠውም ፍላጎታችን አይመለስም ተጨማሪ ካፒታል ያስፈልጋል ብዙ ነገር እንድንሰራ እሱን በተለይ ፖለቲከኞች በደንብ ከግምት ማስገባት ወደፊት ስትመጡም እንዳትቸገሩ ማሰብ አለባቸው ብር ያስፈልጋል ብዙ ብር ብዙ ካፒታል ካፒታል ካልመጣ ይሄም ብር ዝም ብለን ህዳሴ ብንወስደው አውጥተን ፎቅ ብንሰራበት እሱንም እናገላብጠው በሴቪንግ ነው ካፒታላችን ኢንቨስትመንታችን የሚያድገው እና ተጨማሪ ሀብት በጣም ጠቃሚ እንደሆነ ከግምት ቢወሰድ ጥሩ ይሆናል ኩባንያው በሀገሬ ሰው ቢያዝ የሚለው ከዚሁ ሀሳብ ጋር የሚያያዝ ነው እንግዲህ የምናስበው አብዛኛው በዚህ ኢንዱስትሪ የሚሰራው ሰው የሀገሬው ሰው እንደሚሆን ይገመታል ከሞያ አንጻር በአይቲ ባለፉት 15 ዓመት ገደማ በጣም ብዙ ሰዎች ስናመርት ስለቆየን ብዙ የሰው ኃይል እጥረት ያጋጥማል ተብሎ አይታሰብም በኢንጂነሪንግ ዘርፍ በጣም በርካታ የተማረ ሰው አለ ከውጭ ይመጡ ሰዎች ለምሳሌ አንድ የኮምፒውተር ኢንጂነር ኢትዮጵያ ውስጥ 20 ሺህ ብር የሚከፈለው ከሆነ መቶ ሺህ ብር የሚከፈለውን የኮምፒውተር ኢንጂነር ከደቡብ አፍሪካ ሊያመጡ አይፈልጉም አያዋጣቸውም ለራሳቸው ጥቅም ሲሉ ነው ያንን ሰው የሚወስዱት ግን ይህ ሰው ለነሱ ኢንዱስትሪ የተሰራ ነው የተዘጋጀ ነው ወይ የሚለው ከዩኒቨርሲቲ ተመርቆ በወጣው ብቻ ሳይሆን ኢንዱስትሪ ውስጥ ባለው ልምድም ይወሰናል ለምሳሌ ቴሌኮም አንድ ሺህ ሰው ቢወሰድበት ቅድም ፕሮፋንሱት ኮንሰር አንድ ሺ ቢወሰድበት ከገበያው ላይ አንድ ሺ ኢንጂነር ቀጥሮ በሁለት ሶስት ወር ውስጥ ሊያዘጋጅ ይችላል ያለ ለማዘጋጀት የሚያስችል የስልጠና ተቋም አለው በጣም ብዙ ልምድ ያላቸው ሰዎች አሉት ለረዥም አመታት የሰሩት ሰዎች አሉት እንደዛ እያደረገ ኢንዱስትሪ ውስጥ እንዲሳተፉ ሊያደርግ ይችላል ና ከዛ አንጻር የሰው ሀይል እጥረት ብዙም አያሰጋም እንዲያውም ፈልገውን ያክል ሰው በዚህ ዘርፍ ስራ ያገኛል አያገኝም ካልሆን በጣም ብዙ ሙያተኛ ግራጁዌት እያደረገ ባለበት ሀገር 2510000 ሰው ማግኘት ብዛም ችግር አይሆንም ከክፍያ ጋር የሚያያዘው ውድድር ነው ኢትዮ ቴሌኮም በክፍያ ያን ያክል ያነሰ ተብሎ የሚወሰድ አይመስለኝም አይመስለኝም ደግሞ ገበያውን እያየ እንደ ትርፉ ልክ በየዓመቱ ለሰራተኛ የሚያረጋው ድጎም አለ እየተወዳደረ ከይመጡት ኩባንያዎች ያንሳል ሊወዳደር አይችልም የሚል እምነት ብዙ የለንምኛ ባለፉት ሁለት ዓመታት ስንሰራ የነበረው ማንኛውም ኃይል ከውጭ ቢመጣ ከዚያ ጋር ተወዳድሮ ሰርቫይቭ ማድረግ የሚችልበትን ስራ ነው ቴሌኮም ሲሰራ የቆየው ብዙ የሚቸገር አይመስለኝም ሊወዳደር ይችላል በሚከፍሉት ልክም ይከፍላል እነሱም ማዋጣ ክፍያ አይከፍሉም ትልቅ ክፍያ ከፍለው ትርፋቸው መቀነስ አይፈልጉም እንደዚያማ ከሆነ ለእኛ ጥሩ ነበር እንደ ሎካል በዛ ግን አያደርጉትም አንዱ እኮ ኢትዮጵያ የሚፈለገው ለሰው የሚወጣው ሀብት ውስን ነው የሚከፈለው ክፍያ ዝቅተኛ ነው የሚ አንዱ ኢንቨስተር የሚሳብበት መንገድ ራሱ እሱ ነው እንጂ ውድ ዋጋ በመክፈል ከኢትዮ ቴሌኮም ብዙ የራቀ ነገር ያደርጋሉ ብዬ አልገምትም እንዲያውም አንዱ የመጀመሪያው ስራቸው ኢትዮ ቴሌኮም ለእያንዳንዱ የስራ ጆብ ታይትል ምን ያክል ይከፍላል የሚለሆን አጥንተው የጨረሱ ይመስለኛል ከዛ የራቀ ስራ የሚሰራው ይመስለኝም ከሰሩም ግን ኢትዮ ቴሌኮም ከእነሱ የማያንስ ስለሆነ ሊወዳደር ይችላል ብዬ አስባለሁ ሚክስድ ኢኮኖሚ ነው እኛ የምንከትለው ያሉት ያው እኛ ሚክስድ ኢኮኖሚ ስለማንከተል እንግዲህ የእናንተ ፖሊሲ የበለጠ ተቀባይነት አግኝቶ ከተመረጣችሁ የእኛም ፖሊሲ ትታችሁ በሚክስድ ኢኮኖሚ ትሄዳላችሁ ሚክስድ ኢኮኖሚ በደርግ ዘመን ተሞክሮ የነበረ ባለፉት 30 ዓመታት እንደሚያውቁት የቀረ ነገር ነው ምናልባት እናንተ የምታስቡበት መንገድ ካለ ያኔ ፖሊሲ ተውት ለህዝብ መሸጥ ነው አሁን ባለው ሁኔታ ግን የካፒታሊስት ስርዓት ነው እኛ ምንገነባው በካፒታሊስት ስርዓት ውስጥ የብሔራዊ ጥቅምን በተቻለ መጠን በተቻለ መጠን አሳልፎ ላለመስጠት ጥረት የሚያደርግ አይነት አፕሮች ነው የምንከተለው ይሄን በግልጽ በፕሮግራማችን ያስቀመጥነው ስለሆነ አሁን የፖሊሲ ጫረታ እዚያ በምርጫ ጊዜ ለህዝብ ብናቀርብ መር የተሻለ ይሆናል ሪሞት ኤሪያ አይገደዱም አለች ወይዘሪት ለተባለው እሷን እንደተረዳሁት ሀሳቡ እንደዛ አይደለም አንድ ኩባንያ በሚያዋጣው ኤሪያ ላይ ቢወሰን ፍላጎቱን ቢያሳይ ነውር አይደለም እኛ ግን በተለያየ መንገድ በፈንድም በፖሊሲ አቅጣጫም እንዲያሰፋ እናደርጋለን የሚል ሀሳብ ነው ያነሳችው በሶስቱም ገለጻዎች እንደሰማችሁት በፒክቸር ጭምር ያሳዩን ትክክለኛ የተሟላ ኔትወርክ የለባቸውን ኤሪያ እንዴት መሸፈን ይቻላል በሚል አሁን የሚገቡ ተቋማት በ36 ወራት ውስጥ በአምስት ዓመት ውስጥ 8 ፐርሰንት መድረስ አለባችሁ ሲባሉ ይሄ በጣም የተለጠጠ ነው አንችልም እያሉ ነው የሚል ኮንሰር ነው አቶ ባልቻ ያነሳው ይሄ ማለት አሁን ኢትዮ ቴሌኮም ያለበትን ኤሪያ ብቻ ሳይሆን ከዚያም በላይ የማስፋት ፍላጎት እንዳለ የሚያሳይ ነውና የንግግሩ ሀሳብ እርስ እንደተገነዘቡት ሳይሆን ክሪቲካል ኤሪያስ እያሰፋ መሄድ አለብን ነው አሁን ይሄ የተቀመጠው ጥቅል ሀሳብ ነው ከዚህ እስከ አዳማ ብንሄድ የተሟላ ኔትወርክ አናገኝም የታወቀ ነገር ነው ሁላችሁም እንደምታውቁት ይሄን ነው ቅድም ኢንፍራስትራክቸር ላይ ብዙ ቢቲስ ባለን ቦታ ላይ መድገም ሳይሆን ጋፕ እያዩ ኢንቨስት ማድረግ ይችላሉ ያለችው ፍሬት እሱን ነው ይችላሉ ጋፕ ያለበት ኢንቨስት ማድረግ ይችላሉ ያለውን መጠቀም የሚጎለውን መሙላት ይፈቀዳል አዲስ መሰረተ ልማት የሚገነባ ኩባንያ ለምን አይመጣም ከሆነ ጥያቄው የኢትዮጵያ መንግስትና ህዝብ ሲፈልግ ይጋብዛል አሁን ለጊዜው አልፈለግንም ያስፈልጋ ስናስብ እናደርጓል አሁን በግድ ይሄን ማድረግ አለባችሁ ይሄን ማድረግ አለባችሁ መባል የለብንም እኛ ሁን ምንፈልገው ላይዘንስ መሸጥ ነው ለዛሬ ለምን የራሳችን ራሽናል በሆነ ጊዜ ግን ያስፈልጋል ብለን ስናስብ እንዲሁ ተመካክረን ለምን አንጨምርም ልን እንችላለን አሁን ፍላጎት የለንም በሚለው ብቻ ቢወሰድ ጥሩ ይሆናል ከብሔራዊ ደህንነት አንጻር የተነሳው በጣም ጥሩ ኮንሰርን ነው ሊነሳ የሚገባው ነው ግን ባንሸጥስ ባንሸጥ ምንድናውን አሁን ብሔራዊ ደህንነት ለመጠበቅ የሚያስችል ምን እውቀት አለን ቀፎ ገዝተን ነው እንደሚያውቁት አንቴና ገዝተን ነው እንደሚያውቁት እያንዳንዱን ሬዲዮ ገዝተን እስከ መቅጠመም ድረስ አስገጥመን የእኛ ስራ ብር መልቀም ካልሆነ ስተቀረ በስልክ ውስጥ ስንት አፕሊኬሽን እንዳለ ያ አፕሊኬሽን ለምን እንደሚውልኩ እኳ እያንዳንዳችን በያዘው ስልክ ውስጥ ምንድን ነው አፕሊኬሽኑ ለምን ፐርፐዝ ነው የሚውለው ማን ነው የሚያደምጠን ምን እናቃለን ያን ያክል አሁን ሰኪር ሆነን ይሄ ጉዳይ ሲመጣ ደግሞ አደጋ ውስጥ እንደምንገባ መታሰብ የለበትም ዋናው የናሽናል ሴኩሪቲ ጉዳይ እንዲጠናከር በርከታዊ ተቋማት ተቋቁመዋል ይህንሳ አንደኛው ስራው ይሄ ነው የሀገር መከላከያ ሚኒስቴር ድሮ ምድር ኃይል አየር ኃይል የሚባለውን አሁን ባህር ኃይል ብሎ ሳይበር ደግሞ እንደ ፎርስ ልክ እንደ ምድር ኃይል አደራጅቷል አንዱ ቨርችዋል አታክ ኢትዮጵያን ቢያጋጥማት እንዴት መከላከል ይቻላል በሚል ሀሳብ የተሰራ ስራ ነው ሌሎች ተቋማትም አሉ ይሄን የሚሰሩ ቀድም ተገለጸው ዋናው ጉዳይ ኢትዮጵያ ኢንድ ቱ ኢንድ ሁሉንም ቴክኖሎጂ ለስራት ትችልም ሶፍትዌር ሊሆን ይችላል ሃርድዌር ሊሆን ይችላል ግን ኢንድ ቱ ኢንድ ኢንክሪፕሽን ሊሆን ይችላል በየና በርሶ መካከል ያለውን ግንኙነት የሚተላለፈውን ፓኬት ወይም ፍሬም ሌላ ሰው በመሀል ወስዶ እንደፈለገ እንዳይተረጉም ማድረግ የሚያስችል ኢንክሪፕሽን ስራ መስራት ይጠበቃል። እንደ ተቋሙ ሴንሲቲቪቲ እንደየኩባንያው የስራ ሁኔታ አየር መንገድ የሚጠቀመውን ኢንክሪፕሽን ባንክ አይጠቀምም ባንክ የሚጠቀመውን ኢንክሪፕሽን መከላከያ አይጠቀምም እንደ ባህሪያችን የሚወሰን ነው የሚሆነው ህጎችም አሉ ሎፉል ኢንተርሴፕሽን ቅድም ተነሳው በሁሉም ዓለም ያለ ነው ብዙዎቹ መንግስታት ቴሌኮም የላቸው ብዙዎቹ ግን ይሄ የተፈቀደ የሚታወቅ አሰራር ስለሆነ በዚያ ይሄዳሉ እንዲያውም በዚህ ረገድ ያለውን ጋፕ ለማየት ለመስራት ብዙ ድል እናገኛለን በጣም ብዙ ሙያተኞች ኢትዮጵያ አላት ማይክሮሶፍት ብንሄድ በጣም ብዙ ልጆች አሉ በየቦታው ትላልቅ ኩባንያ ውስጥ ያሉ ልጆች ይሄ አንድ ጋፕ ከሆነ መጥተው በዛ ኤሪያ ለመስራት ለማስተማር ለማደግ እድል የሚሰጥ ይሆናል አብዛኛው ሀገር ከናሽናል ሴኩሪቲ ጋር የሚያያዘው ጉዳይ በአታክ የተደረጉ እሱን እየዘጉ አታክ የተደረጉ ነው የሚጠነክሩት ሁሉም ሀገራት እንጂ ዝም ብሎ ብቃት አለኝ ሁሉን አመርታለ ሁሉም ቢመረት የሚጠቃበት መንገድ አለ ባክዶር ስለሚፈለግ ነገር ግን አሁን ባንኮች የሚያደረጉት አታክ የሚያደረግ ሰው ቀጥረው ሲስተሜን አታክ አድርግልኝ አታክ ካደረግ ከፍለሃለው ይሉና ባንኮችን ቁጭ ብሎ አታክ እያደረገ ብሎ ባክዶር አግኝቶ ገብቶ የሆነ ነገር ማድረግ ሲችል ባንኮች ይከፍሉታል ኢቲካል ሀከርስ ይባላሉ። ኢቲካል ሀከርስ ባንኮች እንዳይዘረፉ በሌሎች ቻሎች እንዳይዘረፉ በየጊዜው ሲስተም እንዲጠነክር የሚያደርጉ ናቸው እዛም ያስፈልገውን ሲስተም መከላከያ አይፈልገውም አንዳንዱ ኢንክሪፕሽን ቱል ይገዛል አንዳንዱ ዴቨሎፕ ያደርጋል እና እንደየተቋሙ ባህሪ የሚለያይ ሆኖ አሁን ባለው ዲጂታል ወርልድ እኔ 100 ሰኪር ነኝ ማለት ግን አይቻል በቃ ሁልጊዜም ስንጠቀም የምንጠቀመው የአሁን ያለ ቴክኖሎጂ አየር ላይ እንደተበተነና እና አስር ሰው ወስዶት ስምንቱ ባይችል ሁለቱ ሊችል እንደሚችል ማሰብ ነው በዚህ አግባብ ነው ኮሚኒኬት ማድረግ የሚቻል ሁሉ ነገር መከላከል የሚቻልበት እድል የለም ምክንያቱም ትላልቆቹ ለእኛ ብለው ሳይሆን እርስ በርስ ባላቸው ኮምፒቲሽን አንዱ የአንደኛውን እያጠቃ በቂ መረጃ ከወሰደ በኋላ ያንን ሲስተም ደግሞ ሽጠዋል ያን ሲስተም መልሶ ሽጦ የራሱን ከፍ ያደርጋልና ችግር አለ ግን ከዛ አንጻር የተቋም ዝግጅት እያደረግን ስለሆነ ወደፊት እያደገ ይሄዳል የሚለው ማሰብ ጠቃሚ ይሆናል ከሰው ቅጥር ጋር ተያይዞ እንዳነሳው ነው ክፍያም የሰው ቅጥርን በሚመለከት በተወሰነ ደረጃ በኢንጂኒሪንግ ዘርፍ ያሉትን ሰዎች ተጨማሪ የስራ ቅጥር እንደሚገኝ ይጠበቃል በኮምፒቲሽኑ የተሻለ ክፍያ የተሻለ ቅጥር እየሆነ ይሄዳል ከቴሌኮም ሰው ወጥቶ ይመናመናል የሚል ፍራቻ ብዙ የለኝም በግል እንደዛ አላስብም ቴሌኮም ባጭር ጊዜ ውስጥ በሺ የሚቆጠሩ ሰዎች ወስዶ አሰልጥኖ ማዘጋጀት ይችላል ብዬን ማስበው አብዛኛውም ስራ ኦቶሜቲ እየሆነ ስለሆነ በሰው ብቻ የሚሰሩ ስራዎች አሉ በሰው የማይሰሩ ደግሞ ስራዎች አሉ በዚያ ደረጃ ችግር ይገጥመናል የሚል ፍራቻ አይለኝም አንዳንድ ሀገራት በርከታ ላይሰንስ ይጠዋል ለምሳሌ ናይጄሪያን ብንወስድ በጣም ብዙ ላይሰንስ ቸብችበዋል ሲጀምሩ የዛሬ 1015 ዓመት በዚያ ልክም የሰው ሀይል እጥረት አላጋጠምም በነገራችን ላይ ደቡብ ሱዳን ሽጣለች፣ ኬንያ ሽጣለች፣ ጅቡቲ ሽጣለች ሶማሊያም ሽጣለች በዚህ ያልተሳተፈ ሀገር ብዙ የለም በአብዛኛው የአፍሪካ ሀገራት ይህንን ስራ ሰርተዋል እኛ ግን እንዳልኩት በንግግር ካፒታሊስት ነን ብንልም በሬዲዮ እና በምናም ስንሰማ የቆየ ነገር በጣም ስለሚጫነን አልቻልንም በዚያ ምክንያት ነው እስካሁን የቆየ ነው ግን ካለቀቅ ነው እርግጠኛ ሆኝ የምነግራችሁ ቴሌኮም ባለበት ይሞታል በአዳዲስ ቴክኖሎጂ እያደገ የተቀየረ ስለመሄድ እኛ ቁመን ብዙ ነገር ይቀየራል ያ አይሆን በፍጥነት ለውድድር ምቹ የሆነ ነገር መፍጠርና ኢንዱስትሪውን ትራንስፎርም ማድረግ ያስፈልጋል የሚለውን መውሰድ ጠቃሚ ይሆናል ሬጉላቶሪ በሚመለከት መጨረሻ ላይ ፕሮፊ ያነሱት በጣም ትክክለኛ ኮንሰርን ነው አብዛኛው የኛ የተቋማት እና በቁጥጥሩ ደግሞ ትንሽ ክፍያ መውሰድ ሰውየው ራሱ ትንሽ የክፍያ ከወሰደ በየመንገዱ እየፈቀደ የሚሄድበት በህግ የማይገዛበት ልምምድ ነው ያለው በአብዛኛው ተቋማት ያለው ችግር እሱ ነው ይሄ ከተደገመ በተለይ ስንጀምር ከተደገመ ችግር ነው ከጀመርን በኋላ ኦፕሬተሮችም ጠንካራ ስለሆኑ እንዲህ በቀላሉ የሚለቁት አይሆኑም ብዙ ፍትጊያ ይኖራል መጀመሪያ ግን ላይሰንሱ ሲጀመር ይህንን ስራ ጥንቃቄ ወስዶ መስራት ያስፈልጋል እንግዲህ እናቱ ባልቻ ቢያንስ ለአስር ዓመታት በዚህ ኢንዱስትሪ ውስጥ ሲሰሩ ሲመሩ የቆዩ ሰዎች ናቸው ምርጫም ሲካሄድ ይህን አካባቢ የሚሩ ሰዎች ስንመርጥም በጣም ሰፊ ስራ የተሰራው ማንልም እንዳለው ምን ማድረግ ይችላል የኋላ ታሪኩ ምን ይመስላል ምን ያክል ሊደለል ይችላል የሚሉ ጉዳዮችን ለማየት ጥረት ተደርጓል ጥረት ተደርጓል መቶ ፐርሰንት ስራቸውን ይሰራሉ ብሎ መናገር ቢያስቸግርም የተሻለ ግን ደሊቨር ያደርጋሉ የሚል እምነት አለ ቁጥጥርም ይደረጋል እምነት ብቻ ሳይሆን ቁጥጥር ይደረጋል ክትትል ይደረጋል በዚያ ሳቢያ የተሻለ ስራ ልንሰራ እንደምንችል ነው የሚገመተው በመጨረሻ ያለኝ ምክር እንደዚህ አይነት ውይይቶች ኮንሰርኖች የሚነሱበት ሀሳቦች የሚንሸራሸሩበት ሊሆን ይችላል ዋናው ጉዳይ በዚህ ጉዳይ የምትሳተፉ ሰዎች የጫረታ ወረቀት በመስጠትም ይሁን ኢንፎርሜሽን በማቀበል የምትሳተፉ ሰዎች አሁን ፐርሰንት ኢትዮጵያውያን ስለሆናችሁ የኢትዮጵያን ጥቅም ለተወሰነ ነገር ብላችሁ አሳልፋችሁ ከሰጣችሁ የጊዜ ጉዳይ ካልሆነ በስተቀረ በእያንዳንዱ ሀገር በዚህ ተሳትፎ በሽያጭ የሰረቁ ሰዎች ይታወቃሉ እኔም አንዳንዶቹ ናቃቸዋለሁ ሳውት ሱዳን ማን የመንግስት ሀብት ሽጦ ሀብታም እንደሆነ በስም ልናገር ይችላሉ የሚደበቅ ነገር አይደለም አንደኛ ብሩ ትልቅ ነው ሁለተኛ ቶሎ የሚቀያየር ነገር አለ ይታያል የሚታይ ነገር ነው አደራ ምላችሁ ነገር በተቻለ መጠን ከሌብነት የጸዳ የኢትዮጵያን ህዝብ የማያሳፍር የምንፈልገውን ነገር የሚያሳካ ስራ ለመስራት ጥረት አድርጉ ሰዎች ናችሁ የሚያታሉ ሰዎች ሊኖሩ ይችላሉ ግን ትንሽ ጸና ብሎ ውስጥን አሸንፎ ይህንን ፈተና ማለፍ ያስፈልጋል ይሄ እያንዳንዱ ግለሰብ የሚወስነ ውሳኔ ነው በፖሊሲ በህግ በአዋጅ አይደለም እያንዳንዱ የሚሳተፍ ሰው አልሰርቅም የዚችን ሀገር ሀብት እኔ ብሰርቅ ብዙ ጉዳት ይደርሳል ብሎ መወሰን አለበት ያን እንድታደርጉ መንግስት ይጠይቃልም ይጠብቃለም ህዝቡም በአይነ ቁራኛ እንደሚያይ ተስፋ አደርጋለሁ እንግዲህ ውጤቱ መጨረሻ ላይ የሚታወቀው ሌብነት አለበት ወይስ የለበትም። የተሳተፉ ሰዎች ታማኝ ነበሩ አልነበሩ የሚለው አጠቃላይ ሂደቱ ካለቀ ነው እስካሁን ሁለት ዓመት ስንፈራ ስንሰበስብ ስንወያይ ቆይተናል እየተወያየ መቀጠል ስለማንችል አሁን በፍጥነት ወደ ዋናው ስራ ቢገባ ጥሩ ስለሚሆን ባለፈው አንድ ወር ተኩል ገደማ ያጓተትኩት ለዚህ መድረክ ብዬ ነው አሁን ለዚህ ፐርፖዝ የተቋቋማችው ሰዎች በማክሮ ሌቭል ያለው ቲምም አድቫይዘሪ ካውንስሉን ኮንሰልት እያደረገ ቀጣይ ስራ ቢሰራ ይሻላል የሚል ምክረ ሀሳብ ነው በኔ በኩል ያለው እና ስለመጣችው ውይይታችንም በተቻለ መጠን የተሻለ ሰነበር ለማሰግናችሁ ፈልጋለሁ የቀረውን ደግሞ በሂደት እያየን እንግዲህ ምንገመግም ይሆናል